ጅጎ ከግዴኦ ዞን ዲላ ከተማ በ66 ኪሎ ሜትር ርቀት ላይ የሚገኝ በ290 ሄክታር መሬት የሰፈረ የቀርከሃ ደን ሲሆን በአንድ ወቅት በእርጅና ምክንያት ጠፍቶ ዛሬ ላይ ወደ ቀድሞ ይዘቱ እየተመለሰ ይገኛል። ጠፍቶ የነበረው የጅጎ ቀርከሃ ደን ከህብረተሰቡ ጀምሮ እስከ መንግስት ለመመለስ የተሄደበት አግባብ ከፍተኛ ነው ያሉት የደቡብ ኢትዮጵያ ክልል ደን አካባቢ ጥበቃና ልማት ቢሮ ኃላፊ አቶ ግዛቴ ጊጃ ከ80 እስከ 100 ዓመት የሚቆይ 1.7 ሚሊዮን አዲስ የቀርከሃ ትውልድ በሁሉም አካባቢዎች መተከሉን ተናግሯል። እንደ ክልላችን አዲስ የቀርከሃ ትውልድ እየፈጠርን ነው ያለ ነው። የመጀመሪያው ትውልድ ቀርከሃ ያለቀ ነው ለሞስት ያፈራ ያለቀ ስለሆነ አዲስ ቀርከሃ ትውልድ ማለትም ከ80 እስከ 120 ዓመት ሊቆይ የሚችል በሁሉም የክልላችን አካባቢዎች የደጋና የቀርከሃ ቆላና የደጋ ቀርከሃ በዚህ መልኩ ያስከድን ነው ያለ ነው። በክልሉ ከ268 ሚሊዮን ችግኝ በቴክኖሎጂ በታገዘ መልኩ ለመትከል ዝግጅት እየተደረገ ነው ያሉት አቶ ግዛቴ ለአንድ ጀምበር ተከላ የሚሆን 55 ሚሊዮን ዘርፈ ብዙ ጠቀሜታ ያላቸው ችግኞች መዘጋጀታቸውን ተናግሯል። የዘንድሮ ተከላ በቴክኖሎጂ የታገዘ ይሆናል። በዓለም አቀፍ ደረጃ ደግሞ ይሄንን ለማስመዝገብ እንሰራለን። ሰፊ ቁጥር በመትከል እንደ ክልል እንደ አገርም ስለዚህ ያንን ታሳቢ ያደረገ ስራ ነው የምንሰራው። ለዚህ ህዝቡ ከፍተኛ አስተዋጽኦ ማድረግ አለበት። አርሶ አደሩ፣ አርብቶ አደሩ፣ ተማሪው፣ ወጣቱ የራሱን አሻራ በተለይ በዘንድሮ ማኖር አለበት። በቀርከሃ ደኑ ባዩት ነገር መደሰታቸውን የገለጹት የደቡብ ኢትዮጵያ ክልል ውሃ ማዕድንና ኢነርጂ ቢሮ ኃላፊና የዲላ ክላስተር አስተባባሪ ኢንጂነር አክሊሉ አዳኝ ተሞክሮው ለሌሎች አካባቢ ላይ መስፋት እንዳለበት ጠቁሟል። የህዝብ ቁጥር ሲጨምር ተፈጥሮ ላይ የሚደርሰው ጫና የከፋ ይሆናል ያሉት ኢንጂነር አክሊሉ አረንጓዴ አሻራን በማጠናከር ወጣቱ ከደን ልማት ጋር በተያያዘ በንብ ማነብና መኖ ዝግጅት ገቢ የሚያመነጭበት ስርዓት ለመዘርጋት በትኩረት ይሰራል ብለዋል። ከተሞች እየተስፋፉ ናቸው። ይሄ የፖፑሌሽኑ እድገት ተፈጥሮ ላይ ያደረሰ ያለው ጫና እጅግ ከፋ የሆነ ስለሚመጣ ስለሆነ ይሄ የተጀመረውን ስራ ሁሉም አካል ውጤታማ ማድረግ አለበት። ህብረተሰቡ ባለቤት መሆን አለበት። ወጣቱ ደግሞ ከዚህ ከደን ልማት ጋር በተያያዘ ገቢ የሚያመነጭበት ስርዓት መዘርጋት አለበት። በደን ውስጥ ንብ እርባታ፣ በደን ውስጥ የመኖ ልማት፣ በደን ውስጥ ሌሎች ስራዎች የሚካተቱበት የደን ልማቱ ከእያንዳንዱ ሰው ገቢ ጋር የሚስተሳሰርበት አግባብ ሊፈጠር ይገባል እና ይህን ከመፍጠር አኳያ በቀጣይ እንደ ክልል ትኩረት ሰጥተን እንሰራለን የሚል ነገር ነው ለማስተላለፍ ፈልገው። የቀርከሃ ደኑ ሲጠፋ ባዶውን መሬት ጠብቆ ያቆየው ማህበረሰብ አሁን ላይ ከለማ በኋላ ጠብቆ ማቆየት ከተፈጥሮ ጋር ያለውን ቁርኝት ማሳያ ነው ሲሉ የደቡብ ኢትዮጵያ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፀሐይ ወራሳ ተናግሯል። ይህንን አካባቢ የጠበቀው ሌላ አካል አይደለም፣ እዚሁ አካባቢ ያለው ህብረተሰብ ነው። ያቀዋል ደንን በመትከል አሁን እንደዚህ አካባቢ ብቻ አይደለም፣ እንደ ጌዴኦ ዞን ይታወቃል። ና ዛፍ አለ፣ የተለያዩ ዛፍ ውስጥ ሌሎችንም ስራዎች እየሰራ ነው የሚኖረው። ና ከዛፍ ጋር ነው ህይወቱ፣ ይታወቃል እዚህ አካባቢ። የወይዘሮ ፀሐይን ሀሳብ የተጋሩት የክልሉ ፖለቲካና አቅም ግንባታ ዘርፍ ኃላፊ ና የመንግስት ረዳት ተጠሪ አቶ ዮሐንስ በየነ ባዩት ነገር መደሰታቸውን ገልጸዋል። ጌዴኦ ዞን አካባቢውን በመጠበቅና ደንን በመትከል እንዲሁም እንደዚህ አይነት ገጸ በረከቶችን ለሌሎቹ በማስተላለፍ ረገድ በዓለም ደረጃ የሚታወቅ ትልቅ ህዝብ ያለበት አካባቢ ነው። ይህንንም ደርሼ ሳይ በፊትም እንዳጋጣሚ በታሪክ ከመስማት ያለፈ በአካልም የማያቸው ነገሮች ነበሩኝ። ዛሬ ላይ እዚህ መተን ራፒ ላይ ያየነው በሄክታር ኦልሞስት ወደ 290 ሄክታርን የሚሸፍን የቀርከሃ ደንን ሳይ እጅግ ደስታ ነው የተሰማኝ። የአረንጓዴ አሻራ መርሃ ግብር አንዱ አካል የሆነው የችግኝ ተከላ በክልል አመራሮች መካሄዱን የገለጹት የጌዴኦ ዞን ደን አካባቢ ጥበቃና ልማት ጽሕፈት ቤት ኃላፊ አቶ ዮሐንስ ታደሰ በዞኑ 3.8 ሚሊዮን ችግኝ ለአንድ ጀንበር ተከላ መዘጋጀቱን ተናግሯል። በአንድ ጀንበር በአረንጓዴ አሻራ ወደ 3.8 ሚሊዮን ችግኝ እንተክላለን የሚል እቅድ ይዘን ችግኝ አዘጋጅተናል። የምረት ዝግጅት እያደረግ ነው፣ የቦታ ዝግጅት። ይሄ ራሱ ዛሬ የምናደርገው እንግዶች መጥተው የሚያደርጉት የአረንጓዴ አሻራ መርሃ ግብር አንዱ አካል ነው። የአካባቢው ማህበረሰብ በእርጅና ምክንያት ጠፍቶ የተመለሰውን ደን በመጠበቅ የበኩሉን እንደሚወጡ አስረድቷል። ሁላችሁም እንደ ወታደር ሆናችሁ እናም የከበከባችሁም ከቶች ለምን እንዳትለቃችሁ ነው ብዬ የጠበቃችሁ። ስለዚህ ነው አሁን ቀርከሃ ደረሰናል። በዚህ ወቅት ችግኝ ይወጣል፣ ከስር ስር ማለት ነው።
ያ ችግኝ ደግሞ ከብቶች በጣም ይወዳሉ ለመብላት ማለት ነው። በጣም ከብቶች ይበላሉ። እሱን እየከለከልን ሌላ ደግሞ ያልበረታ ትናንሽ ቃርኮች እንደተተከለ ያለ ትላልቅ ያልሆነ ያለ ከብቶች ያበላሻል። እንዳይገቡ የማናደርግ ጥረት የለም። በጣም እንጠብቀዋለን። በመስክ ጉብኝቱ የክልሉ የተለያዩ ቢሮ ኃላፊዎችና ባለሙያዎች የዞንና የወረዳ አመራሮች ተገኝተው የአረንጓዴ አሻራን አኑረዋል።